ዋይፋያችንን እንዴት በቀላሉ ሃይድ ማድረግ እንችላለን? በመጀመሪያ ማኔጅ ራውተር የሚለው ኦፕሽን ውስጥ በመግባት የኛን አድሚን እና ዩዘር ኔማችንን ካስገባን በኋላ ቀጥታ ማኔጅ ራውተር ወይም ዋይፋያችንን ማኔጅ የምናደርግበት ኦፕሽን ይመጣል። እዚህ ኦፕሽን ውስጥ በስተቀኝ አድቫንስ የምትል ኦፕሽን አለች። እዚህ አድቫንስ የሚል ኦፕሽን ውስጥ ብሮድካስት ኤስኤስአይዲ የምትል ኦፕሽን አለች። ይሄ ኦፕሽን የብዙዎቻችን ኢኔብል ሆኖ ይገኛል። ማለትም ሰዎች በቀላሉ የኛ ዋይፋይ ማየት ወይም መጠቀም ይችላሉ ማለት ነው። ይሄን ኦፕሽን በቀላሉ ዲሴብል ካደረግነው ማንኛውም ሰው የኛን ዋይፋይ ካለኛ ፍቃድ ማየትም መጠቀምም አይችልም ማለት ነው። ስለዚህ ይሄንን ሴትአፕ ኮንፊገር ለማድረግ ወደ ዋይፋያችን በመግባት አድ ኔትወርክ የምትለው ኦፕሽን ታብ ስናደርጋት በመጀመሪያ የዋይፋያችንን ስም ከላይ እናስገባለን። ከስር ደግሞ ሴኩሪቲ የሚለው ኦፕሽን ውስጥ WPA እና WPS2 ካስገባን በኋላ ከስር ፓስዎርዳችንን እናስገባለን። ፓስዎርድ አስገብተን ሴቭ ስንለው ሃይድ የተደረገው ዋይፋያችን አውቶማቲካሊ ኮኔክት ያደርጋል።